ብፈልግም ግን መዋኘት ይመኛል። አንድ ፍሬም ሳይዘራ መማጨት ግን ይመኛል። ዛሬ ሰው ሴት What did he say? Ugari. ሁሉም በሽታ በላይ ልብስ ቆስል ነው ከባድ እንኳንስም ለወዳጅ ማልመኝም ለጠላት ግን እንዳን ጊዜ መፍትሄ መጨከነው ነው መፈታት ምጥን በላይ ሲሆን መጨረሻው መጠላት emotional ሰላም ሰላም ውድ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ እንግዲህ ዛሬም ኮሜንት ላይ በጠየቃችሁት መሰረት እንዲህ ባለፈው ፓምፍሎም ሰርቼ በስ ነበረ ሁለት ቪዲዮ እና እሱ ላይ በጣም በተደጋጋሚ ብዙ ጊዜ ተጠይቄያለሁ ብዙ ዘፈኖች አሉትና ይደገምልን በሱ ዘፈን ምና ሪአክት አድርግልን ብላችሁ ነበር እንግዲህ እዚህ ጋር ኮሜንት ላይ እንደምታዩት ፕሊስ ፎጋር ይላል እዚህ ጋር ደግሞ አረ ሌላ ይደገምልን ይላል እዚህ ጋር ደግሞ በቃ ንፋታ ሚለውን እና ሚስጥራዊ ሚለውን ይላል እንግዲህ በቃ ንፋታና ፎጋር ሚለውን ለዛሬ እንሰራላችኋለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉ ያበረታቱ ቀጥታ ወደ ቪዲዮ ካላቶቹ ትንሽ ይከብዳሉ ፓምፍሎን እና ያው በላይሪክስ ነው የምንሰራው በቃ ንፋታ ታይም ነበር ሽምባይን ያደረግሽው መፍትሄውንሽ ከጎኔ መማመታት ቆየሽው ስድስት ወይም ሳዘን ሳጣ ወይንም ሳገኝ ያባበልችኛንች ነሽ እንደራሴ ነሽ በዳግ ከሌናንች ምን ባህል ማን ቦታ ማልነበረው ሊያላ ቁቁሚያል ሁሉ ተሸንፏል ሞክረው ፍቅር ከመጠን በላይ ቢሆንም የሚጎዳ መራሴን ችላ ብዬ ምስስምሽ ብማልዳ ጠረንሽን ስወደው ማይና ከፋፍልሽም ክንፌ ተርጋሽልኝም ከጎኔ በመቆምሽ ሌለሽ ቀንሽ ድሞም የሚወረኝን ድብርት መግለጽ እንኳን ብፈልግም ዶልድሟል ስንት ብዕር ያስተማርሽኝም ብዙ ሲያልፍ ለማንድ ከመስምሽን ለማስተራት ቃል ግብችልሽ ነበር አሁን ግን ንፋታ ስልሽ ፋውት ሺ ማለ ነገ ምን ዘጋጅ ማለት ነው ስሁዲ አኔ አንዳንዴስ በቃ ማለት ምን ማለት ትችላላችሁ የሚገልጽበት ወይ የራስ የሆነ እንትን አለውና እሱ ነገሩ በጣም ነው የሚመቸኝ በቃ እኔ እንጃ እንዴት እንደምላላቅም ብቻ የሆነ አንድ ራፐር ማለት ነው የሆነ የራሱ ለየት ያለ ነገር ከሌለው ምንም ተመሳሳይ ከሆነ ምንም ኢንተረስት የሚያረጋችሁ ነገር የሚስባችሁ ነገር የለምና ይሄ ነገሩ በጣም ነው የሚመቸኝ ሱነት ነው ከወዳጅ መፋታት ምን ነው ሁሉታሽ ናለሰም ከልቤ በሰላም ያገናኘን ይላልዴ ሁሉም በቀን ሚላሉ ሱነት ነው ከወዳጅ መፋታት ምን ነው ሁሉታሽ ናለሰም ከልቤ በሰላም ያገናኘን ይላልዴ ሁሉም በሽታ በላይ ልብስ ቆስል ነው ከባድ እንኳንስም ለወዳጅ ማልመኝም ለጠላት ግን እንዳን ጊዜ መፍትሄ መጨከነው ነው መፈታት ምጥን በላይ ሲሆን መጨረሻው መጠላት እንድትረጂ ባለሽም የዛሬን ውሳኔ መማይምሮይ ትንሽ ረፍት ያስፈልጓልም ሁሌ የሥራ በራሱ ብቃት ያላንቺ አጎራረስ ጥገኙነት እንዳይሆን የፍቅራችን መሰረት ካልልም በድጋሚ ያገናኝናል ብደም ቤት ሰራልሻለሁ መግብሻለሁ ብደም አሁን ግን በራሴ ቆም ስላለብኝ ነው እንጂ እኔ ልቤን ማን ማልስድብኝ ኦኬ ግጥሙ ላይ ስንመጣ ምን አለ ጥገኝነት እንዳይሆን የፍቅራችን መሰረት ካለልን በድጋሚ ያገናኘናል በደንብ ቤት እሰራልሻለሁ መግብሻለሁ በደንብ አሁን ግን በራሴ መቆም ስላለብኝ ነው እንጂ ልቤን ማንም አልወሰደብኝም በቃ ንፋታ ጀስት ሌላ ሴት ጋር ምናን ሄጂ ሳይሆን በራሴ መቆም ስላለብኝ ነው በቃ ንፋታ ምልሽ ነው እኔ እንጃ በቃ መልእክቱን የሚገልጽበት ወይ እኮ ነው በቃ እኔ የሚሰበይ በቃ እና የሆነ ፍሎ ምናምን አረ ፓምፍሎን ይለያል በቃ ተፈታ ሁሉም በቀን የሚላሉ ሱነት ነው ከወዳጅ መፋታት ምን ነው ውሎታሽ ናለሰም ከልቤ በሰላም ያገናኘን ይላልዴ ሁሉም በቀን የሚላሉ ሱነት ነው ከወዳጅ መፋታት ምን ነው ውሎታሽ ናለሰም ከልቤ በሰላም ያገናኘን ይላልዴ ሁሉም በቀን የሚላሉ ሱነት ነው ከወዳጅ መፋታት ምን ነው ውሎታሽ ናለሰም ከልቤ በሰላም ያገናኘን ይላልዴ ሁሉም በቀን የሚላሉ ሱነት ነው ከወዳጅ መፋታት ምን ነው
ሁሉ ታሽና ለሰም ከልቤ በሰላም ያገናኘን ለነጂ ማለት የሆነ አልቋል ሳልፈልገው ነው ያልከው። ይሄ ነው ዘፈን ማለት በቃ ሳፈልጉት የሆነ መስጧችሁም ያልቅ ነገር አለ ባያልቅ ባያልቅ ይያላችሁ ምናም ነገር እና እንግዲህ ወደ ሬቲንግ ስንሄድ እኔ ምን እንደምል አላቅም። ቢቱ ተመችቶኛል፣ ፍሎ አሪፍ ነው፣ ግጥሙ አሪፍ ነው፣ የሚገልጽበት ቡይ አሪፍ ነው፣ የራሱ የሆነ ነገር አለው። እኔ በቃ ለዚህ ቪዲዮ ከ10 ሰጥቻለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን። እንግዲህ ፎጋሪ ይላል እንግዲህ ፎጋሪ This goes out to you, and you, and you, and you. Fogari, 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 Fogari. ፎጋሪና ፎካሪስ መሃልስ ማንድ ፊደል ነው ዩነት የሚያመጣው ምን ሁለቱን ግን ለወግ ነው ጥልቀነት ይጎ በለው ተጀመረ እዚህ ጋር በቃ ፎጋሪና ፎካሪስ መሃል ያለው አንድ ፊደል ነው ለዩነት የሚያመጣው ሁለቱም ለወግ ነው ፎጋሪም ለወግ ነው ፎካሪም ለወግ ነው ለዩነት የሚያመጣው ማለት ነው እንጂ አንድ ሃውስ ዘ መስመት ማይ ቻለ መሚያንሳፍፋልም እንጂ መማገራ ያቋረጥ ሁነታል ዋጫለ ምንድነው ያለው? እስቲ አንድ ፊደል ነው ዩነት የሚያመጣው ምን ሁለቱን ግን ለወግ ነው ጥልቀነት ይጎደለው ሃውስ ዘ መስመት ማይ ቻለ መሚያንሳፍፋልም እንጂ መማገራ ያቋረጥ ሁነታል ዋጫለ ውትውድስ ምን ያደርኩራለም ሳውካስ ሜዘውጥራ ጸሎትን በስካበት ማንም መርጠ ባይፈልግም ግን መዋኘት ይመኛል አንድ ፌመስ ሳይዘራ መማጭድም ይመኛል ዛሬ ሰው ሲት በቃ ምንድነው ኔ በቃ እኔ ግን እቺ ሰው በጣም ከባድ ሰው ናት በጣም ከባድ ሰው ማንንም ሰው መርጠብን አይፈልግም ግን መዋኘት ይፈልጋል ነው ያለው በቃ ማንንም መርጠብ ሳይፈልግ ግን መዋኘት ይመኛል። ሁሉም ሰው የሚፈልገው ነገር አለ ግን ደግሞ ለዛ ነገር ምንም አስተዋጽኦ ያደርግም ወይ መስዋዕትነት አይከፍልም ለማለት ፈልጎ ነውና በቃ የሚገልጽበት አገላለጽ እኔ ምን አይነት ሰው ነው ግን ይሄ ሰው ይሄ ዛሬ ሰው ሲጠማው ቆም ነገር መበልኩ ፊት ለፊት ሚናገር ስሚያወጣውስ ከልቡ ልብ መርጭ ያለው ነው የሚቀርበኝም ስኬት ከመቶ አጨብጫቢ መማን ወዳጅን በልግ ፎጋሪ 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 ጀም ብቻን ሳንሰላስ ምን ሙዚቃ ሚሉት ነገር ስባጀመር ላለውን ባቆኝ ሳይቱል ዱንደርሻም ህይወት ለማሸነፍም ሆነ ምድርክ ፈንድሻ ያሳዝኑኛል በርግጥ መነሻቸው ስለማቅመድ ቢኖራቸው ቢያኮሩ ነበር ባህ ሁሉም ሰውም የራሱንም ጥሪ እንደሚሉት ሳልፈልግ ነው የሳመኝ ይሄ ሙዚቃ ሚሉት ለውጠኝም ከፈለክ ዋናው ድርሻ መወጣት ማን ግለሰብ ያልፋለጅ ሲግን ወሳኝ ነው እኔም የነገን አልጋም ያነጠፍኩኝ ነው ዛሬ መወደ ቤትም ስገባም marfi udalaine fogari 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 fogari
አስቸጋሪ ጋሪ ብሎናል። እንግዲህ እኔ በርግጥ ምንም ልል አልችልም፣ ማለት እንደዚህ እንደዚህ ምን አንልላችሁ አልችልም። በቃ ሁለቱም ተመችቶኛል፣ የፎጋሪም ተመችቶኛል፣ ያኛውም ተመችቶኛል። እንግዲህ ወደ ሬቲንግ ስንገባ ለዚህ ቪዲዮ እኔ ማለት ግጥሙ ተመችቶኛል እንዳለ ፓንፍሎን ግጥም ከሰማችሁት ማለት ነው። በጣም ዲፕ ነው ይሄ ፓንፍሎን ካስማሰ ምናምን በቃ ሌላ ሌቭል ያሉ ሰዎች ናቸውና ደጋግማችሁ መስማት አለባችሁ። ግን ፍሎ ተመችቶኛል፣ ቢቱ አሪፍ ነው፣ የሆነ ቫይቡ ደስ ይላል ምናምን። ፎጋሪ የሚገልጽበት መንገድም በቃ እኔ አላቅም። በቃ ማለት ለዚህ ቪዲዮ እኔ ከ10 ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።